እንግዲህ አንድን ማፕ ፕሪንት ለማድረግ በመጀመሪያ ሌአውት ሊዘጋጅ ይገባዋል ማለትም የፔፐር ሳይዝ ኦሪየንቴሽን እንዲሁም አስፈላጊ ማፕ ኤሌመንቶች እንደነ ታይትል ኖርዝ አሮ ስኬል ባር ግሪድ ላይንስ የመሳሰሉት ሊካተቱ ይገባል ስለዚህ አሁን ሌአውት ለማዘጋጀት በቅድሚያ ከዳታ ቪው ዝች በተን ላይ ከዳታ ቪው ወደ ሌአውት ቪው ወደምትወስደን እቺ በተን ክሊክ እናደርጋለን ሌአውት ቪው እንቀባለን የዲፎልት ሌአውቱ እንግዲህ ይሄ ነው ከውጭ የሚታየው መስመር የፔጁ ማርጂን ሲሆን ከውስጥ ያለው ደግሞ የዳታው ማርጂን ነው ፔፐር ሳይዝ ዲፋይን እና ኦሪየንቴሽን ዲፋይን ለማድረግ ፋይል እንገባና ፔጅ ኤንድ ፕሪንት ሴትአፕ እንመርጣለን ከፔጅ ኤንድ ፕሪንት ሴትአፕ ላይ የመጀመሪያው ፕሪንተር ሴትአፕ የሚለው ውስጥ ከኮምፒውተራችን ጋር የተያያዘ ፕሪንተር ካለ ስሙ ይመረጣል በሁለተኛ ደረጃ ፔፐር የሚለው ይሄኛው ቦክስ የተመረጠው ፕሪንተር የተለያዩ ፔፐር ሳይዞች ሊወስድ ስለሚችል የትኛውን ፔፐር ሳይዝ መጠቀም እንደምንፈልግ ነው የምንመርጠው ኦሪየንቴሽን ላይ ደግሞ በቁመት ወይስ በአግድም ለፔፐሩ ማለት ነው እንመርጣለን አሁን ግን ኮምፒውተራችን ከፕሪንተር ጋር ካልተያያዘ እንዲሁ ሴቭ ለማድረግ እና በኋላ አያይዘን ፕሪንት ለማድረግ ስንፈልግ ለማፑ ኢማጂነሪ የሆነ ፔፐር ሳይዝ እና ኦሪየንቴሽን ማዘጋጀት ይቻላል ለምሳሌ እዚህ ጋር ፔጅ ስታንዳርድ ሳይዝ የሚለው ቦክስ ውስጥ የተለመዱ ስታንዳርድ ሳይዞች አሉ እነ A1 A0 A3 የሚባሉ አሉ እነ አርክ ፋሚሊ አሉ አርክ A አርክ B እንዲሁም የታወቁት ደግሞ አንሲ A አንሲ B አንሲ D እያሉ የሚሄዱ ስታንዳርድ ሳይዞች አሉን አለበለዚያ ደግሞ ከስተም ሳይዝ መስጠት ይቻላል ዊድዙና ሃይቱን በኢንች በሴንቲሜትር በሚሊሜትር በመሳሰሉት ዩኒቶች ዲፋይን ማድረግ ይቻላል ለምሳሌ እዚህ ጋር ከስተም ሳይዝ ንፍጠርና ዊድዙን በ16 እንሰድና ሃይቱን ደግሞ በ12 ወስደን ቁመቱን ላንድ ስኬፕ ወይም ወደጎን አድርገን ማፑ ደግሞ ከዲፋይን ከተደረገው ፔጅ ሳይዝ ጋራ ራሱን አጀስት እንዲያደርግ ስኬል ማፕ ኤሌመንት ፕሮፖርሽናሊ ቱ ቼንጅ ኢን ፔጅ ሳይዝ ብለን ኦኬ ብንል ራሱን አጀስት አደረገ ማፕ እናገኛለን ከውጭ ያለው ፔፐር ሳይዝ ፋይል ፔጅ ኤንድ ፕሪንት ሴትአፕ ሄደን ወደ ጎን ማድረግ ነው የፈለግነው ስለዚህ እነኚህን ቁጥሮች እናቀያየርና 16 በ12 በሚል እንቀይረው ዊድዙና ሃይቱ ቅድም ተቀያይረው ነበር በዚህ መልክ አድርገነው ብንወጣ የሚቀጥለው ስራችን ይችን ሴሌክት ኤሌመንትስ ቱል በመጠቀም እዚህ ዳታ ፍሬም ምንለው ውስጥ ክሊክ በማድረግ ከፔፐር ሳይዙ አንፃር የማፓችንን ዳታ ፍሬም ምንለውን ሳይዝ አጀስት ማድረግ ይቻላል ማኑዋሊ አጀስት ማድረግ እንችላለን ሌላው ደግሞ ተጨማሪ ማፑን ዙም ማድረግ ማሳደግ ከፈለግን በዚች በተን ዙም ኢን በዚች በተን ዙም ኢን በመጠቀም ካለን ዳታ ፍሬም አንፃር ያሳደገን መምጣት እንችላለን የሚቆረጥብን ከሆነ ወደ ኋላ እንመለሳለን ዙም ኢን እና ዙም አውት በመጠቀም ማፑን ሴንተር ለማድረግ ደግሞ በፓን ሴንተር ላይ ማድረግ እንችላለን ከዳታ ፍሬሙ አንፃር በዚህ መልኩ እንግዲህ የመጀመሪያ ደረጃ ሌአውት በዚህ መልኩ ካዘጋጀን በኋላ ታይትል ነው የሚቀጥለው ታይትል ለማስገባት ኢንሰርት ታይትል እንላለን ኤርፖርት ኤሪያ ሳውንድ ፖሉሽን ኢንተር ብለን ለምሳሌ ታይትል ልንሰጥ እንችላለን በድራጊንግ ቦታ ማስያዝ ይቻላል ሌላው ሳይዝ ለታይትሉ ሳይዝ መስጠት ይቻላል እንዲሁም ቦልድ ኢታሊክ የመሳሰሉትን የፎንት ፎርማት መጠቀም ከለርም እንደዚሁ አጀስት ማድረግ እንችላለን
በዚህ መልክ ታይትል ካስገባን የሚቀጥለው ዋና የማፕ ኤሌመንት ደግሞ ምንለው ሌጀንድ ነው የሚሆነው ሌጀንድ እንግዲህ ኢንሰርት ሜኑ ውስጥ በመሄድ ሌጀንድ ነው የምንመርጠው ሌጀንድ ዊዛርድ ይመጣል እዚህ ማፕ ሌየር የሚለው ውስጥ የምታያቸው እነኚህ ሌየሮች ነው ሌጀንድ ውስጥ የሚሳተፉት ደግሞ እዚህ ሌጀንድ አይተም ውስጥ ይታያሉ ሁሉም ሌየሮች እንደሚሳተፉ እዚህ ያሳያል ምን ቀንሰው ካለ ከመረጥን በኋላ ከሌጀንድ አይተም ውስጥ በሪሙቭ አይተም እንጠቀማለን ማለት ነው ለምሳሌ እንደዚህ ሁሉንም እንደዚሁ እንደ ሁኔታው ምን ቀንስ ካለ እየመረጥን ሪሙቭ ነው የምንለው እየመረጥን ደግሞ ከማፕ ሌየር ወደ ሌጀንድ አይተም ማዛወር ካለብን በዚህ አድ ነው የምንለው add a single layer ነው ይሄ add all layer ነው remove a single layer remove whole layer የሚለውን ይሰጠናል next በማለት የሚቀጥለው ስቴጅ ላይ እንገባለን የሚቀጥለው ስቴጅ ላይ እንግዲህ የሌጀንድ የምትለዋን አይተም በምን ፎንት በምን ሳይዝ በምን ከለር እንጻፋት ነው የሚለው ዲፎልት ነው እንሰደና እንለፍ የሚቀጥለው ደግሞ ለሌጀንዱ የሚሆን ፍሬም ምረጡ ይላል ቦርደር ባክግራውንድ ድሮፕ ሻዶ አለ ለምሳሌ እየገባን የተወሰኑ እንሰድ ከቦርደር ከባክግራውንድ ከለር እንግዲህ ሌጀንድ ባክግራውንዱ ነው እዚህ የሚጠይቀን አንድ ከለር እንወስዳለን ድሮፕ ሻዶ ካስፈለገን እንደዚህ ለሌጀንድ አይተሙ የሚሆን ማለት ነው በመምረጥ ኔክስት እንላለን ሌሎችን ዲፎልት ቫልዩዎች እንደዚሁ ኔክስት ፊኒሽ ብንል ሌጀንድ እናገኛለን ሌጀንድ አስፈላጊውን ፖዚሽን ካስያዝን በኋላ ሌላው አስፈላጊ የማፕ ኤሌመንት እንግዲህ ኖርዝ አሮ ነው የሚሆነው ስለዚህ ኢንሰርት ሄደን ኖርዝ አሮ እንመርጣለን ከኖርዝ አሮ ስታይል ውስጥ የፈለግነውን አይነት ስታይል በመምረጥ ኦኬ ነው የምንለው ስለዚህ እሱንም በድራጊንግ ፖዚሽን እናስይዘዋለን ሌላው ስኬል ባር ነው ኢንሰርት ሜኑ በመሄድ ስኬል ባር እንመርጣለን የስኬል ባር ሴሌክተር ዳያሎግ ቦክስ ይከፈታል ከዚህ ውስጥ የምንፈልገውን የስኬል ባር ስታይል በመምረጥ እንደዚሁ ኦኬ ብለን እንወጣለን በድራጊንግ ተገቢውን ፖዚሽን እንደዚሁ እናስይዘዋለን ከዚህ በኋላ ማፖች እንግዲህ በወሳኝነት ሊኖራቸው የሚገባው ሎኬሽናቸውን ወይም ኮኦርዲኔታቸውን የሚያሳይ ግሪድ ላይን ነው እሱን እንግዲህ ለማስገባት ኢንሰርት ነው የምንለው መጀመሪያ ቪው ነው የምንለው ከዛ ዳታ ፍሬም ፕሮፐርቲስ እንላለን ዳታ ፍሬም ፕሮፐርቲስ ላይ ኒው ግሪድ እንመርጥና የራሳችንን ግሪድ ሲስተም እንመርጣለን ሶስት አይነት ግሪድ ሲስተም አለን በግራቲኪዩል ላቲቲዩድ ሎንጊቲዩድ የሚያሳይ ሜዠርድ ግሪድ አለን በማፕ ዩኒቱ የሚከፋፍል ነው ሪፈረንስ ግሪድ ደግሞ በኢንዴክሲንግ የሚከፋፍል ነው እስቲኛ በላቲቲዩድ ሎንጊቲዩድ ከፋፍሎ የሚያሳይ ግሪድ ሲስተም መርጠን እንሂድና አፒራንሱ ሌብል ብቻ ቲክ ማርክ አለ ከሌብል ጋር ወይም ግራቲኪዩል ኤንድ ሌብልስ የሚላለን ግራቲኪዩል ኤንድ ሌብልስ የሚለው ለምሳሌ እንሰድና ኢንተርቫሉ አንዳንድ ዲግሪ ኢንተርቫል ማለት በምድር ላይ 111 ኪሎ ሜትር ዲስታንስ ያላቸው ናቸው የአንድ ዲግሪ ልዩነት ያላቸው ግን ብዙ ጊዜ እነኚህ ኤሪያዎች ለምሳሌ የ111 ከግራ ወደ ቀኝ ያለው አጠቃላይ ርቀት ከ111 ኪሎ ሜትር ያነሰ ከሆነ በአንድ ዲግሪ ብትከፋፍሉት ምንም ግሪድ አታገኙም ስለዚህ የሚሻለው ከዲግሪ አንፃር 00 እናደርገውና በሚኒቱ ግን እንዲከፋፈሉ ማድረግ ነው ለምሳሌ በየ15 ሚኒቱ ሌብል እንዲሆንልን እንፈልጋለን ይሄንን ኔክስት ነው የምንለው አክሲስ እና ላይን ስታይል ዲፎልቱን በመውሰድ ኔክስት እንላለን ግራቲኪዩል ቦርደር በተመለከተ ሲምፕል ቦርደር እና calibrated border at the edge of graticules የሚላለን ኒት ላይን ያስፈልገናል ቦርደር እና ኒት ላይን አብረን መውሰድ ይኖርብናል ፊኒሽ ነው የምንለው
ይሄንን ያዘጋጀነውን ግራቲኪዩል እንግዲህ አፕላይ በማለት ኦኬ ብለን እንወጣለን። ስለዚህ ማፓችን የራሱ ግሪድ ሲስተም ያለው ይሆናል ማለት ነው። ይሄንን በዚህ መልክ ካዘጋጀን በኋላ እንግዲህ ፋይል ገብቶ ፕሪንት በመውሰድ ከፕሪንተር ጋር ከተያያዘ ሲስተማችን ኦኬ ማለት ነው። ፔጅ ሳይዝ እና ሌሎች ስለተዘጋጁ አለበለዚያ ደግሞ ማፑን ሴቭ ማድረግ ነው። ፋይል ሴቭ አስ በመግባት የምንፈልገው ዳይሬክተሪ ውስጥ ያንን ሴቭ ብሎ መውጣት ይቻላል ማለት ነው።